እሺ ወደ መጀመሪያው የኮንሰፕቹዋል ጥያቄ ስንሄድ የኩዌስችን ነምበር 5 እንመልከት። ኩዌስችን ነምበር 5 ምንድነው የሚለን? explain the difference between mass and weight። በጣም አሪፍ። ማስ ኤንድ ዌይት ዲፈረንሳቸውን አብራሩ ነው የሚለን። ስለዚህ ማስ አለን። ማስ ማለት ምን ማለት ነው? it is the measure of the amount of material of an object አይደል? የአንድን ኦብጀክት ማቴሪያል ሜጀር ደግሞ የምንለካበት መለኪያ ነው ማለት ነው ማስ። ስለዚህ ማስ is measures it measures the amount of material in an object ማለት እንችላለን። በምንድን ነው የሚለካው? የሚለካውም ደግሞ በኪሎግራም ነው። again it's measured in በኪሎግራም ይለካል ማለት ነው። ሌላው እዚህ ጋር የምናየው ደግሞ ምንድነው? the meaning of weight ለሁለቱም ስለሆነ አወዳድሩ እያልን ያለው እሱን ደግሞ በምንመለከትበት ሰዓት ምንድነው? it's measure the weight is measure of the gravitational attraction of an object። ይሄ the amount of material in an object ያለው ለምሳሌ 5 ኪሎ ግራም ሳጥን ብንል ምን ያህል ኪሎ እንደሚመዝን ወይም ሜጀር እንደሚያደርግ የሚያሳየን ነው ኦብጀክቱ። ዌት ጋር ስንመጣ ግን measure of the gravitational attraction of an object የሚለካው በምንድን ነው? ኒውተንስ ፎርስ ነው ማለት ነው። measured in newtons ኦኬ። በኤን ነው የምንመንዘነው ቢኮዝ ምን ይጠቀማል ማለት ነው? ግራቪቲ ይጠቀማል። ዌት ማለት ፎርሙላው እንዴት ነበር? ማስ ሲባዛ ግራቪቲ አይደል? ግራቪቴሽናል አትራክሽን ነው የሚጠቀመው which is gravity ማሱን በምን ያህል ግራቪቴሽናል አትራክሽን እንደሚሳብ የሚያሳየን ነው ማለት ነው። ያን ፎርስ ነው የሚያጠናው ዌት ማለት። ስለዚህ የሁለቱ ዲፈረንስ ይሄን ይመስላል። ወደ ቀጣይ ጥያቄ ደግሞ እንሂድ። ያ ማለት question number 2 describe the Newton's second law። ወደ እሱ ደግሞ እንሂድ። question number 2 አይደለ? እሺ question number 2 ደግሞ የሚለው ምንድን ነው? ከላይ እንደምታዩት describe Newton's second law። ኦኬ ኒውተንስ ሰከንድ ሎው ምንድነው የሚለው ወይ ደግሞ ኤክስፕሌን አድርጉት። ሰከንድ ሎው ምንድነው ዲል የሚያደርገው? እንደምናስታውሰው ኒውተንስ ሰከንድ ሎው ስለምንድነው ዲል የሚያደርገው? በዋነኝነት ፖይንቶች አሉ። ፎርስ is directly proportional to acceleration ነው የሚለን። ምክንያቱም ከፎርሙላ እንደምንመለከተው ፎርስ ኢኳልስ ማስ ኤንድ አክሰለሬሽን፣ ፎርስ እና አክሰለሬሽን ቱዋርድስ ናቸው ማለት ነው። እንዲሁም አክሰለሬሽን ሙቭ የሚያደርገው በኔት ፎርሱ አቅጣጫ እንደሆነ ከዚህ በፊት አይተናል። ስለዚህ ሁለቱ ፎርስ ኤንድ አክሰለሬሽን ዳይሬክትሊ ፕሮፖርሽናል እንደሆነ አይተናል። ያ ማለት ደግሞ አሁን ያልነው አክሰለሬሽን the same direction with the force with the net force ወይ ደግሞ with the force ማለት እንችላለን። ይሄ የሚያሳየው አክሰለሬሽኑ የፎርሱ እንደሚከተለው ማለት ነው። ሌላው እዚህ ጋር ደግሞ ማስ አለን። ማሳችን ምንድነው? ማስ ምንድነው? ኮንስታንት መሆን አለበት ማለት ነው። ይሄ ህግ እንዲሰራ ማስ ኮንስታንት ሊሆን ይገባዋል የዛ ኦብጀክት ማስ። ስለዚህ ይሄንን በአንድ ወርድ ስናስቀምጠው ምን አድርገን መጻፍ እንችላለን ማለት ነው? the acceleration produced when a resultant force acts on an object is ላይ ቀደም እንዳልነው directly proportional
to the resultant force to the resultant force አይደል? በተጨማሪ ደግሞ እዚህ ጋር ዳይሬክትሊ ፕሮፖርሽናል ካሉ ምን እያልን ያለው ማለት ነው? in the same direction እየሄዱ ነው ያሉት ማለት ነው። ስለዚህ and acts in the same direction as the force in the same direction አይደል? and acts in the same direction as long as mass remains constant ማሱ ደግሞ ኮንስታንት ሊሆን ይገባዋል ማለት ነው። ይህ ማለት በፎርሙላ ብናየው በአጭር ፎርሙላ ይሄን ሁላ ሐሳብ መግለጽ ይቻላል። ፎርስ ኔት ማለት ማስ ታይምስ አክሰለሬሽን አለቀ። ይሄ ማለት ነው በቃ ሙሉ ቶፒኩ የሚያወራው ኒውተን ሰከንድ ሎ የሚያወራው ስለዚህ ቶፒክ ነው ማለት ነው። ሙሉን እያነሳ የሚያወራው ማለት ነው። ስለዚህ ኩዌስችን 2 አይ ሆፕ እንደተመለሰላችሁ። ሌላው የቀረ ምንድነው? ፋይናል ኩዌስችናችን ኩዌስችን ነምበር 1 ነው። explain what it meant by the terms resultant force and equilibrium force። ስለዚህ እሱን ደግሞ እንስራ። እሺ በጣም አሪፍ። ለዚህ ቪዲዮ የመጨረሻ ጥያቄያችን ኩዌስችን ነምበር 1 እሱን ደግሞ እንስራ። explain the meant what the terms resultant force and equilibrium force ነው የሚለው። በጣም አሪፍ። በአጭር ዲያግራም መመልከት እንችላለን። ምንድን ነው? ለምሳሌ አንድ ሳጥን እዚህ ጋር ቢኖረን እዚህ ሳጥን ላይ የሆነ ፎርስ ያርፋል እንበል። ለምሳሌ ወደዚህ 20 ኒውተን ፎርስ እዚህ ኦብጀክት ላይ ያርፋል፣ ወደ ራይት ማለት ነው። ወይም በዚህ በኩል እናንተ ማስቀመጥ ትችላላችሁ። ስለዚህ ይሄ ምንድነው ማለት ነው የሚሆነው? the total force will be the resultant force ነው። ኦኬ። ስለዚህ ይሄንን ፎርስ ደግሞ ዜሮ ለማድረግ እዚህ ላይ ምን ያህል ፎርስ ያስፈልገናል? the same magnitude ያለው which is high ኒውተን፣ ነገር ግን opposite direction ያለው ፎርስ ያስፈልገናል። ያ ደግሞ እዚህ ጋር ነው የሚሆነው ማለት እንደዚህ ማይነስ ያስፈልገው ኦልሬዲ ሳይኑ ይናገራል 20 ኒውተን። ስለዚህ ይሄኛው ፎርስ ምን ይባላል ማለት ነው? ይሄኛውን ባላንስ ለማድረግ የምናስገባው ፎርስ ኢኩሊብራንት ይባላል። ኢኩሊብራንት ፎርስ በቃ ይሄ ነው ቅጩ። ስለዚህ አሁን እኛ ተረጓሚያችሁን ጻፍ። ሪዘልታንት ፎርስ ማለት ምን ማለት ነው? the overall force acting on an object overall force ቆይ እዚህ ጋር ልጻፈው። ሪዘልታንት ማለት ምን ማለት ነው? የተለያየ ትርጓሜ ልንሰጠው እንችላለን። but this is the overall force acting on an object ይህም ደግሞ ምንድነው ኮዝ የሚያደርገው? it causes an object to accelerate in the same direction as the resultant force causes the object to accelerate in the same direction as the resultant force ልክ እንደዚህ ማለት ነው። በጣም አሪፍ። ቀጣይ ደግሞ ኢኩሊብራንስ ደግሞ እንመልከት። ቀደም ያለውን ቶፒክ ሞር ኢላቦሬት ለማድረግ ያህል ነው። ስለዚህ እሱን ደግሞ ስንመለከት ኢኩሊብራንት ማለት ምን ማለት ነው? the force that need to be applied to cancel out the resultant force a force that need to applied ምን ለማድረግ ነው አፕላይ የሚያደርገው? to cancel out the resultant force
ወይም ደግሞ ሌላ ትርጓሜ ምን መሆን ይችላል? It's always equals in magnitude to the resultant force but it acts in opposite direction. Okay? It's always in the always equal in magnitude ወይ ደግሞ ሳይዝ ማለት ነው ከምኑ ጋር to the resultant force ከዚህ ጋር ሁሌ እኩል ናቸው but ነገር ግን it acts in opposite direction. Okay? ልክ እንደዚህ የሚሆነው it helps to cancel out the effect of the resultant force. Okay? እዚህ ላይ ያለውን ፎርስ helps ምንድነው? it helps to cancel out the effect. Okay? the effecቱን ነው የሚያወጣልን the effect of the resultant force. ስለዚህ resultant force ኦብጀክቱ ላይ የሚያሳድረውን ተጽዕኖ ለማጥፋት ይጠቅመናል ማለት ነው። ስለዚህ በአጭር ፎርሙላ ስንመለከተው ፎርስ ኔት ከምን ጋር እኩል ይሆናል? minus of force equivalent. ኔት ፎርሱ የኢኩሊብሪየም ፎርስ ማይነስ ነው እንደ ኦፖዚት ዳይሬክሽን ስለሚገኝ ማለት ነው እርስ በርሳቸው። ስለዚህ የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ see you